አማኖ ብራዘር ሁሉ ሰላም ሁሉ ሰላም እየጠበጠብኩ እኮ ሼር ስታደርግልኝ በቃ ስፖርት ላቁፔ ነው ከች አልኩት። እና ለስፖርት የሚሆን ንክፈት አራራ እሱ አራ ክፈት ለለሱ አራ አሪፍ ጉዳይ ነው። እና አንቺ የሁላ ሰው እኮ እየጠበቀ እኮ ነው። እሺ እሺ ኧረ ይኸው መጣሁ እኮ ተከሰት መሽራ ቤላ አታውቂያትም እንዴት አኩሪም ቤላ ቤላ ትንሽ ኔትወርክ ዋይ ያስቸግራል። ታኩሬ እንዴት ነው ዋይፋይ ያስገባች? አሮፍ ባለፈው የአንድ ዓመት ከፍለው ልጅ አልነበር ኔ ሳገር እኮ ሳክስሮ ታክስሮ አቷጅ ወደ ሳክስሮ የለም አብሽር አብሽር፣ አሁን ወይ ወይ ይባላል። አብሽር አብሽር። እኛ ቤት ግን ባለፈው የሆነች ነገር አግኝተሻል። አር ሳክስ አይደለም እሱ። አረ በጣም በጣም ከሚገባው በላይ። አዎ እሱም ሳክስ እንዳትዪ። አረ አይደል በረ አይሆንም። እዚህማ እየመጣች ተጫወተች ነው የምትሄጂው ብራዘር? አዎ አረ ይለያል ይሄ ቤት እኮ ብራዘር፣ የአራዶች መሰባሰቢያ ነው። ይመጣሉ እንዳለ ይመጣሉ። ወይ ወይ ይሉሻል። አንድ ጫጮች ነው ብራዘር። አረ ያሳስብ ቢኒዬ፣ ብራዘር ተተወቂያት እስኪ ቢኒን። እስካሁን እያዝናናች ነበር። ወጣች ወጣች። አረ ደበረው። አስደበርኩም ማለት ነው በባህል ገብቼ። አረ ላበሉ ይኸው ሊቃውንትም አስገጥምላታለሁ እያለ ነው። የምር ስሚ ታኩሬ፣ ስንት ነው የአንድ አመት? 10 ሺህ ብር 12 ሺህ ብር አይደል? አረ 6 ሺህ ወይ 7 ሺህ ነው ቢሆን የምር ነው። ይገባል ይገባል። ችግር የለውም ጥራውኝ እንዴ አንቺ ብቻ። እና እስኪ ዝም ብለሽ አንድ 5 ፑሻፕ ወይ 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 እስኪ አና ምንድን ነው አውሮዶ ካሜሮ ዋይፋይ እስኪ ዋይፋይ የአንድ አመት የሚያስገባለት እዚህ ውስጥ እስኪ አንድ ሰው እስኪ ቃል ይግባ እስኪ። አረ ብራዘር ለሽ ይባላል ለኔ ለኔ ያኔ ለኔ ነው። ቆይ የአመት 6 ሺህ ያ አንሊሚትድ ያ አንድ ሰው እስኪ ለታኩሬ ታኩሬን ታቋት አላችሁ ስንት ነው ታኩሬ? 8 ሺህ ብር ብሏል። 8 ሺህ ብር አሮና አለውለት ብዙ ሰው አለውለት እያለ ነው። ታኩሬ የባለፈዋን ያቺኛዋን ፒን እናረጋታለን። ቁጥሯን ይዘሽ ነይ። ዛሬ እዚህ ቤት የሆነ ብር ታገኛለሽ አንቺ። ባንኩ ረዶ ብራዘር ረዶ ባለፈው በቃ ስማ ታኩሬ፣ ዝም ብለሽ ይዘሽ ነይ። ቁጥሩን ይዘሽ ነይ። ምን አገባሽ? ትጮች ያለሽ ግን ትጮች ያለሽ። እስኪ አንድ ሰው እስኪ እዶ ወደ የነበራቸው ቁሩንዝ ስበታለሽ ከነ ይወጡ ብራዘር፣ አንዴ እንኳን ለአንተ ለሌላውም እርዱኝ። ታኩር የሚባለው ፊልም ከእንደገና እንዲሰራ እፈልጋለሁ። እኔ ደግሞ ፊልም መስራት እፈልጋለሁ። አስሩኝ። ምንድን ነው ወንድመቱ አረዱኝ ደገፈርኩኝ። እኔ ቆሰቁሰዋለሁኝ አማርኛ ፊልም ላይ እንድሰራ ለሚመለከተው አካል አድርሱልኝ። ወይ ካልሆነ ዱቤ ውሰዱኝ፣ ወይ ሸገር ውሰዱኝ። አንድ ጊዜ እንኳን እኮ ሸገር ሂጅ አላውቅም። እስካሁን አለኝ አለኝ ጠብ ያለልኝ ነገር የለም እኮ እስካሁን። ምንድን ነው? አረ የሸገር ልጅ ና በሉኝ። ምን እሺ ነው? እኔ ብቻ እዚህ ቤት ቁጭ ብዬ አጥተዋለሁ። ወይ ዱባይ ውሰዱኝ፣ ወይ የህንድ ፊልም አሰሩኝ፣ የአማርኛ ፊልም አሰሩኝ። ታኩር የሚባለውን ፊልም ከእንደገና አሰሩኝ። ዴ አረ ምን እሺ ነው? ፓርት ቱ ተብሎ ከእንደገና ታኩር የሚባለው ፊልም እንዲሰራ ፈልጋለሁ። አሰሩኝ። በጣም ለህይወት አስጊ ደረጃ ላይ ስላለሁ ነው በውስጥ መስመር እየደወለ በቲክቶክም በቃ እያጨናነቀኝ ነው ያለው። ከተሰጠህ ብር ላይ ግማሽን ካለመጣ እየመጣለሁ ቤት እገልሃለሁ ምናምን እያለ እያስፈራረኝ ነው። እና በቃ በቴሌግራምም እየደወለ በኖርማል ስልክም እየደወለ በቃ እያስጨነቀኝ ነው። በቴሌግራም ፎቶውንም ሁሉንም ልኮልኛል። እና ፎቶውን ላሳያችሁ። ይሄ ነው እንደምታየው፣ ይሄ ልጅ ነው። እያስፈራረኝ ነው። ምን አድርግ ነው የምትለኝ? ወንድሜ ልኖርበት እንጂ እኔ ሰርቼ መለወጥ እፈልጋለሁ። በጣም ሰውነት ግን ግብዳል እና እንደዚህ አይነት ነገር በቃ አድኑኝ። በቃ አሁን ታድኑኝ ነው የመጣው። አድኑኝ ኢትዮጵያ ስባድ አሎ። አዎ የታኩር ስልክ ነው። ባንድ በል ያስቸገሩ ነበር። ስንት ናቸው? አራት። እንዲገደል ነው የፈለከው ወይስ ልሰባብራችሁ? ሊገደል በቃ አያሳስብም። አንተ 300 ሺህ ብሩን አዘጋጀን፣ ይገላችኋሉ ዛሬ ማታ ማለት ነው።
150 ሺህ ብር ደንቆሮ ነህ እንዴ? እኔ ታኩር በ150 ሺህ ብር ማለት በሬ ነው በቦክስ እንጥለው ያማ እንዴ? ምንም ለሱ አያሳስብም ማለት ነው። ነገውን ለቅሳቸውን ትሰማለህ ማለት ነው። ጥሩምባ ሲነፋ ትሰማለህ። ሰገራችሁ ጨራ አፈር ገበይ ነው ማስፈልጋችሁ። አንተ ብሩን ከፈሪ እንጂ በቃ 150 ሺህ አሁን ትከፍላለህ። ቀብድ ይዘህ ትመጣለህ። 150 ሺህ ነገ ስጨርሳችሁ ትከፍላለህ ማለት ነው። በቃ አካባቢያችሁን ያሉበትን ቦታው ምናምን ላክልኝ። ችግር የለውም ማለት ነው። አሁኑኑ አሁኑኑ የፈጠነ ማታራት ሳለ ይጨራርሳቸዋል። አይ መታም ታች ብሩን ይዘን አሁን ደውልላል። ቦታው ምናምን አሳውቃለሁ። ይዘን እንመጣ። ሰው ምናምን ደግሞ እንዳታስከት። አዎ እኔ አልወድም እንደዚህ እንደዚህ ምናምን የተነፋፋሱ አልወድም። እዛው ላይ ነው የሚጨርስ። አይ አይ አሁን ጠቁማለሁ። መጣሁ በቃ እዛው ግማሽን ብር ይዘን እንመጣ። አይ ፈጣሪ ሆይ የዛሬውን እንጀራ ባርክልኝ። ታኩሪ እስኪ እቺ ነገር ቅመስ ሞክራችሁ። ታኩሪ በረድ በረድ ታኩሪ በረድ ትንሽ አቀምሱም የተወሰነ ነገር እሺ። ነገር ብልጥ ነው። ተንቀሳቀስበት ብለኝ በሊቢያ አርጌ ወደ አንተ እየመጣሁ ነው። ተቀበለኝ ብራዘር። ቀይ ባህር ደርሻለሁ። ቀይ ባህር አለሁላችሁ የሚለው ዛሬ ከስፖርት ተወጣ ድርቅም ጥርቅም ማርኳትና ያ ሰፈር ውስጥ እየተቀሳቀስኩ አንዱ ባላገር እንደዚህ እያሰፋፋ ምናምን አልመጣም። አንተ ምን አባው ነው የምታሰፋፋው ብሏል። ምን አገባሽ ምናምን ብሎ ሊመታኝ ማለት እንደው በቃ ንካርኩና እዚህ ጋር ነው በቃ ከታችኝ እዚህ ጉሮሮ ነው ያልኩ ማለት ነው። ተያይዘን ያዙና ተያይዘን ፖሊስ ጣቢያ ያዩታ እንደዚህ አድርጎ ምናምን ኧረ አይደለም ይሄ ማ ሰው አይደለም ይሄ የመኪና አደጋ ነው ምናምን አሉና እኔም ለቀቁኝ። እሱን ወደ ትራፊክ ሄደና እዛ ጉዳይን ፍታ ብለው ላኩትና ይቺ ነገር አልታምጣችሁ አታይም እንደገና በአንደኛው ቀን ሁለት ሲክስ ፓክ አራር ሰፋም አህያ አህያ እኮ ነህ አንተ አህያ እልም ያልከ አህያ ያልታወቀብህ ዱርዬ ሞላጫ ሌባ አህያ ይሄው በቃ ኔትወርኩንም ሁሉንም ዘጉት። ይሄው አለን ቁጭ ብለን ይሄው ትልቅ እዚህ የተንጣለለ ህንጻ ላይ ቁጭ ብለን በስንት ጉዴው ባልተቤቱ ነህ ብዬ ዋይፋይ አስሞልቼ ነው ያለሁት እና ቤተሰቦች አለውኝ አሸገርና ብላችሁኝ ሸገር ስመጣ መግቢያው ጋር በቃ ሁለት ክፍለ ጦር አናስገባም ብሎ መለሱ። በቃ ታቁኛላችሁ። እኔ ደግሞ እንደዚህ አልወድም ተመለስኩ። እስኪ ለቀቅ በቃ ትንሽ ቀን ነው አለውኝ እንደ ውዶች ወዳችኋለሁ። አይኑን አይኑን ሁለት ክፍለ ጦር እያንዳንዱ ኬንያን ያስገባችሁ ኬንያ እና አንተ ሁላ ዘረጡ እንመጣለን። ሰላም ወንድሜ። ሰላም ነው። አንድ ቀልድ ነግረኝ ካሳከኝ እጄ ላይ 500 ብር ይገኛል። ይሄንን 500 ብር እሰጣለሁ። ፍቃደኛ ነህ? ይመቸኛል። እሺ ቀጥል። ድሮ ነው በልጅነቴ በጣም ወፍራም ከመሆኔ የተነሳ እናቴ ገላዬን የምታጠብ በሳይክል እየዞረች እጁ አለቃ ነው ብራዘር። አይ የቁ እሺ፣ አመሰግናለሁ። ምን አይነት ዘመን ላይ ደረስን? ኧረ ተው ግን እየተሳሰብን እኛ ጋንግስተሮች ምን ሰርተን እንብላ እንዴ? ባለፈው የሀብታም ልጅ ከቤቱ ሲወጣ ይቺ አንዴ በቁስ አይኑን አልኩና በጅሉ አልኩትና ማለት መሬት አልነካም አፈፍላ ያልኩት ትከሻዬ ላይ እቤት ያመጣሁኝና ለቤተሰቦቹ አስደወልኩኝና እናቷ አነሳችሁ አሎ ማዘር ልጆትን አግቼዋለሁና 200 ሺህ ብር ካላመጡ ሌላ ነገር ይፈጠራል እላችኋል። ተባረክ ልጄ ተባረክ፣ 100 ሺህ ብር እንጨምራለን ግደለው አላሉኝ። አረ ማዘር ምን ኬዝ አንድ ቅንድ ቡላጭ ቼቄቱን እንደዚህ ወጋ ወጋ አድርጌ ወደ ቤት ላኩት። ግን ይደብራል እና እኔ ጋ ሲደርስ ምን እንዳረኩ ታውቃላችሁ? ሱሬን አወለኩና በአንድ በኩል ያለውን ቂጤን ሰጠውም ማለት ነው። ዳብስ ዳብስ አድርገኝና አንዴ አንቺ አሁን ቤቢ ነው የተቆረጥሽው ግቢ አንቺ መረቅ አላለኝ። እሺ ጋሸዋ ብዬ ገባ ወደ ሻራዳ ማንንም ዝም ብላችሁ ግን አትፋገሩ። በቃ የዘንድሮ ፍቅረኛ ምን ይሄ ነው ግን እንዴ? እዚህ የተፋቅሮ ተጋብቶ የሰውየው እንትን በጣም ትንሽ ናትና ተቃጥረው ከስንት ጊዜ በኋላ አንድ ልጅ ወለዱ።
ከዛ ስሙም ማን ቢሉ ጥሩ ነው ቢያርግልኝ ቢያርግልኝ አክት መጣው ታኩሪ ወይ ምን ነው ተከሰሽል ሰበል አንኩኛል በእናትህ ምን ነው አጉቲ ፋኑ ይልኩ እናም ችግር አለው ይቻላል አረ እኔ መሄዱ መሽጉደኝ እና ስሙ ቋብይ ነው አረ ላሽ አንተ ይገርማል ያባቱሽ ምሽመልስ ወይ የመጣሽ ነው በቃ ጉሩን ወይ ነው እንደምን ወይ ቻው